አክብሮቴ ሰላምታችን በእያላችሁበት ይድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ እለታሞስ ነሐሴ 11 ቀን 2015 ዓ.ም ተመረጥ የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በለቱ የመረጃ ጥንቅራችን የሚደመጡ አበይት ጉዳዮችን እንደተለመደው አስቀድመን አስተዋውቃችሁ። የአማራ ክልል ከፍተኛ ባለስልጣናት የቁም እስር ላይ ይገኛሉ የሚሉ የመረጃ ጥቆማዎች እየወጡ ነው። እነዚህ መረጃዎች ምን ያክል እውነት ናቸው? በጥንቅራችን በዝርዝር እናስደምጣችኋለን። የአማራ ክልል ጦርነት በተለይም የኢትዮጵያ መንግስት ከፋኖ ታጣቂዎች ጋር በአፋጣኝ ድርድር ውስጥ እንዲቀመጥ ከግራም ከቀኝም ጥሪዎች እየቀረቡ ነው። በኢትዮጵያ መንግስትና በህወሓት መካከል ድርድር እንዲፈጸም የጎላ ሚና የተጫወተው የአፍሪካ ህብረት ኮሚሽን በአማራ ክልልም ተመሳሳይ ድርድር እንዲፈጸም ጥሪ እያቀረበ ይገኛል። ከነ አቶ ደመቀ መኮንን የሰላም ጥሪና አማራጭ ማግስት የተሰማው የአፍሪካ ህብረት መግለጫ ምን ይመስላል? በጥንቅራችን የሚደመጥ ሌላኛ ጉዳያችን ነው። የመከላከያ ሰራዊት ለአማራ ክልል ግልጽ መልእክት አስተላልፈዋል። በአማራ ህዝብ ላይ ቃታ የመሳብ አላማም ፈጽሞ የለኝም ብሏል ሰራዊቱ። በባህር ዳር የተደረገውን ምክክር በተመለከተም የመረጃ ጥንቅራችን አጭር ዳሰሳ ያደርጋል። እንደተለመደው እነዚህና ቤት ጉዳዮች በዝርዝር እያደመጣችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። ወደ ቅዳሜው ጉዳያችን እናምራችሁ። የአማራ ክልል ከፍተኛ ባለስልጣናት በአዲስ አበባ የቁም እስር ላይ ናቸው የሚሉ መረጃዎች እየወጡ ነው። በማህበራዊ ትስስር ገጾች በስፋት የተሰራጨ የሚገኘው መረጃ ከሶስተኛ ወገን ወይንም ከመንግስት የመረጃ ቋቶች ግልጽ መረጃ አልተሰጠበትም። ለስድስት ወራት በአስቸኳይ ጊዜ አዋጅ ውስጥ እንዲቆይ የተወሰነበት አማራ ክልል በርካታ አመራሮቹ ከስልጣናቸው የተነሱ ነው የሚሉት እነዚህ ለጉዳዩ ቅርበት አለን የሚሉ የማህበራዊ ትስስር ገጽ ምንጮች በአስቸኳይ ጊዜ አዋጅ ብቻ ሳይሆን በደብዳቤ ስልጣናቸው ተገድበዋል። በክልሉ የበላይ ሉዓላዊ ስልጣን ባለቤት የሆነው ምክር ቤቱም ስልጣን አልባ ሆኖ ከፍተኛ አመራሩም በቁም እስር ላይ ይገኛል ባናቸው እነዚህ ምንጮች። ሙሉ በሙሉ በማይባል ደረጃ የአማራ ክልል የሲቪል አስተዳደር በቅርቡ ወደ ስራ ተመለሰው በባህር ዳር፣ በጎንደር እንደዚሁም በደሴና ሌሎች የክልሉ ከተሞች ስብሰባዎችን ሲያካሄድ ተመልክተናል። በእነዚህ ስብሰባዎች የክልሉ ከፍተኛ አመራሮች እንደዚሁም የከተማ አስተዳደር ከንቲባዎች ከህዝቡ የተውጣጡ ጥቂት የማህበረሰብ ክፍሎች ጋር ውይይቶችን ሲያካሄዱም በክልሉ እንደዚሁም በፌዴራል የመንግስት መገናኛ ብዙሀን ሲተላለፍም ብዙዎች ተመልክተዋል። በክልሉ ነፍጥ አንግበው ጥያቄያችንን እናስመልሳለን ከሚሉ አሎች ጋር ለመደራደር አዲስ የስምምነት ሂደት በጀምሮ በጥቂት ቀናት ልዩነት የፌዴራል መንግስት ወደ ክልሉ ገብተው በወታደራዊ ኃይል እንዲመራ ደብዳቤ የጻፉት የክልሉ ርዕሰ መስተዳደር ግን በአደባባይ ከታዩ ሰነባብተዋል። ዶክተር ሰማ ጥሩነን ጨምሮ የከተማ አስተዳደር ከንቲባዎች እንደዚሁም የክልሉ ከፍተኛ ባለስልጣን የሚባሉ ጥቂት አመራሮች ህዝባዊ ውይይቶችን በሚያካሄዱበት ጊዜ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ግን በአደባባይ እየታዩ አይደለም፣ የጠፉ የሚለው ግን እስካሁን ማረጋገጫ አልተገኘበትም። እንደ መረጃ ምንጮቹ ከሆነ በዶክተር ይልቃል ምትክ በአማራ ክልል ምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ የሆኑት ዶክተር ሰማ ጥሩነህ የበላይነቱን የሲቪል አስተዳደር እየመሩ ይገኛሉ በሚል አትተዋል። ዶክተር ይልቃልን ጨምሮ ሌሎች ከፍተኛ አመራሮች አዲስ አበባ ውስጥ በቁም እስር ላይ ይገኛሉ የሚሉት እነዚህ መረጃ ምንጮች ቁንጮ የሚባሉት የክልሉ መሪዎች በዚህ ሰዓት ከስራ ውጭ ሆነው ይገኛሉ፣ በህዝባዊ ውይይቶችም የማይገኙበት ምክንያት በቁም እስር ላይ የሚገኙ በመሆናቸው ነው ሲሉ ይፋ አድርገዋል። ነገር ግን እነዚህ መረጃዎች በተመለከተ ከገለልተኛ ወገን አሊያም ከክልሉ ከፌዴራል መንግስትም የተሰጠ ማረጋገጫ አልተገኘም። የመረጃ ምንጮቹ ከሰሞኑ ብሔራዊ ባንክ ያሰራጨውን ደብዳቤ እንደ ምክንያትነት ይጠቅሳሉ። ርዕሰ መስተዳደሩ ይልቃል ከፋለን ጨምሮ የአማራ ክልል መሪዎች ገንዘብ ማንቀሳቀስ እንዳይችሉ መታገዳቸውን በስፋት ለመዘገብ መነሻ የሆናቸው በብሔራዊ ባንክ ስም ተሰራጭቷል የተባለው ደብዳቤ ነው። ይህ የተሰራጨውን ደብዳቤ በተመለከተ እስካሁን ድረስ የብሔራዊ ባንክም ሆነ መንግስት ማረጋገጫ አልሰጠበትም። በዚህ በተበተነው ደብዳቤ የክልሉን በጀት ለማንቀሳቀስ ስልጣን የተሰጠው ለዶክተር ሰማ ጥሩነህ መሆኑንም የተጠቀሰ ሲሆን ለስድስት ወራትም ውሳኔው ይጸናል ተብሏል። በስፋት የተሰራጨና መወያ ርዕሰ ነጥብ ሆኖ የቆየውን የዚህን ደብዳቤ ትክክለኛነት አሊያም ሐሰተኛ መሆኑን ግን ማዕከላዊ ባንኩ እስካሁን ያለው ነገር የለም። በአዲስ አበባ እንዲታገቱ ተወስኖባቸዋል የተባሉት የክልሉ አመራሮች ርዕሰ መስተዳደሩ ዶክተር ይልቃል ከፋለ፣ ሁለት ምክትሎቹ ዶክተር ጌታቸው ጀንበርና አቶ ስዩም መኮንን መሆናቸውንም የመረጃ ምንጮች ቢጠቅሱም በጉዳይ ዙሪያ ግን ከሶስተኛ ወገን ማረጋገጥ አልተቻለም። የመረጃ ምንጮቹ እነ ዶክተር ይልቃል ለቁም እስር እንዲቆዩ ተዳርጓል በሚል በአማራ ክልል ምክር ቤት ከፋኖች ጋር ድርድር ለማድረግ ቃል በገቡ በጥቂት ቀናት ልዩነት ውሳኔያቸው እንዲቀለበስ ተደርጓል በሚልም መረጃው በስፋት የተሰራጨ ይገኛል። ከብሔራዊ ባንክ ወጣ የተባለውን ደብዳቤ በተመለከተ የፋክት ቼክ ገጾችን ወይም የመረጃ አጣሪ የማህበራዊ ትስስር ገጾችን ለማጣቀስ የሞከረን ሲሆን በእነዚህ የማህበራዊ ትስስር ገጽ የተሳሳቱ መረጃ ማጣሪያ ገጾች ላይ ከብሔራዊ ባንክ ተሰራጨ፣ ወጣ፣ ተጻፈ የተባለውን ደብዳቤ በተመለከተ የተረጋገጠ መረጃ አለመኖሩን ማመሳከር ችለናል።
የለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛ ጉዳያችን እናምራችሁ። የአፍሪካ ህብረት በአማራ ክልል የተከደሚገኘው የመከላከያ ስራዊትና የፋኖ ግጭት በሰላማዊ መንገድ እንዲቋጭ ጥሪ አቅርበዋል። የአፍሪካ ህብረት ተፋላሚ ወገኖች ግጭቱን አቁመው ወደ ንግግር እንዲገቡ የጠየቀ ሲሆን በመከላከያ ስራዊትና በፋኖ ታጣቂዎች መካከል የተከደ የሚገኘው ግጭት አሳስቦኛል ባይ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት በክልል ውስጥ እየተዋጉ ያሉ ወገኖች ግጭቱን በአስቸኳይ እንዲያቆሙ እንደዚሁም የሰላማዊ ዜጎችን ደህንነት እንዲያስጠብቁ በትላንትናው ዕለት ባወጡት መግለጫ አሳስበዋል። ሊቀመንበሩ በተጨማሪ በቀጣይነት በክልሉ ግጭት ውስጥ የገቡ ወገኖች ውጊያውን አቁመው ችግሩን በሰላማዊ መንገድ ለመፍታት ወደ ንግግር እንዲገቡም ጠይቀዋል። ያለውን ግጭት በቅርበት የተከታተለ እንደሆነ የገለጸው የአፍሪካ ህብረት ለኢትዮጵያ ህገ መንግስታዊ ስርዓት የግዛት አንድነት፣ ሉዓላዊነት፣ ቀናይነት እንዳለውም ሊቀመንበሩ ገልጸዋል። ህብረቱ በሀገሪቱ እንደዚሁም በቀጠናው ውስጥ መረጋጋት እንዲሰፍንና ለዚህም በኢትዮጵያ ተነሳሽነት ለሚደረግ የሰላም መፍትሄ ድጋፍ እንደሚያደርግ ሊቀመንበሩ ባወጡት መግለጫ ላይ ሰፍረዋል። በክልሉ የተፈጠረውን ግጭት በሰላማዊ መንገድ በንግግር ለመፍታት ጥረት እየተደረገ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን ከቀናት በፊት ተናግረው ነበር። የውጭ ጉዳይ ሚኒስትሩ ይህን የተናገሩት ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በመሆን መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶችና የተለያዩ ዓለም አቀፍ ድርጅቶች ተወካዮች ማክሰኞ ዕለት ባደረጉት ገለጻ ነበረ። በኢትዮጵያ እየተከሰቱ ያሉ ወቅታዊ ሁኔታዎችን አስመልክቶ አቶ ደመቀ ለግጭቱ ሰላማዊ እልባት ለማግኘት ተጀምሯል ስለተባለው ጥረት ዝርዝር መረጃ ስለመስጠታቸው ግን የውጭ ጉዳይ ሚኒስቴር ያለው ነገር የለም። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ለችግሩ ሰላም መፍትሄ በንግግር ለማምጣት እንደዚሁም ሁኔታዎችን ወደ ቀድሞው መልካቸው ለመመለስ የኢትዮጵያ መንግስት ከፍተኛ ጥረት እያደረገ ነው ማለታቸውንም የውጭ ጉዳይ ሚኒስቴር በወቅቱ አስታውቆ ነበረ። በክልሉ በዚህ ሰዓት ረገብ ያለውና ባለፉት ሁለት ሳምንታት ቀጥሎ የነበረው ውጊያ በሰላማዊ መንገድ እንዲቋጭ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የተለያዩ ሀገራት ኤምባሲዎች እንደዚሁም መንግስታት በይፋ መግለጫ ስለማውጣታቸው የሚታወስ ነው። በመጨረሻም ኢትዮጵያ ሀገር መከላከያ ሰራዊት የአማራ ህዝብ ላይ የሚተኩስበት አንዳች ምክንያት የለውም ብለዋል። በባህር ዳር ከተማ የተቋቋመው ኮማንድ ፖስት አባል ኮሎኔል ሽፈራው ቢሊሰው የባህር ዳር ከተማ ምክትል ከንቲባና የባህር ዳር ከተማ አስተዳደር ኮማንድ ፖስት ሰብሳቢ ዶክተር ድረሳ ነው። በአካባቢው የታወጀው የኮማንድ ፖስት አባል ኮሎኔል ሽፈራው ቢሊሰው ከባህር ዳር ከተማ የህብረተሰብ ተወካዮች ጋር ውይይት አድርገው ነበረ። በዚህ ውይይት ላይ ንግግር ያደረጉት ምክትል ከንቲባው ዶክተር ድረሳ ነው መረጋጋት እያየንባቸው በመጣንባቸው ቀናት የጦርነት ጋሪት የሚጎሰሙና ሽብር የሚነዙ አካላት ከድርጊታቸው ሊታቀቡ ይገባል ሲሉ ማሳሰቢያ ሰጥተዋል። ከዚህ ውጭም ከጦርነቱ ማግስት በህዝቡ ላይ ጫና የሚፈጥሩ የዋጋ ጭማሪና የህዝቡን ስነ ልቦና ለንና በማይመጥኑ ስግብግብ ድርጊቶች የተሳተፉ ነጋዴዎችም ከዚህ መሰል ተግባር ሊቆጠቡ እንደሚገባ አስጠንቅቀዋል። የኮማንድ ፖስቱ አባል ኮሎኔል ሽፈራው ቢሊሶ በበኩላቸው መከላከያ ሰራዊቱን ከህዝብ ለመነጠል የሚሰነዘሩ የሐሰት መረጃዎች መሰረት የላቸውም ባይ ናቸው። ግጭቱ ከመፈጠሩ በፊት በውይይትና በትዕግስት ለመፍታት እስከ ሽምግልና የደረሰ የሰላም ጥረት ተደርጎ ነበርም ባይ ናቸው። ኮሎኔል ሽፈራው ኢትዮጵያን መስሎ የተሰራና የተዋቀረ ሰራዊት አንድን ብሔር ነጥሎ የሚያጠቃበት ስነ ልቦና የለውም ያሉት ኮሎኔል ሽፈራው ይህን መሰሉ የሐሰት ፕሮፓጋንዳና የሽብር ዘመቻ ዛሬ ብቻ ሳይሆን ትላንትም እንደነበረ ይታወቃል ባይ ናቸው። የአካባቢውን ሰላምና የህዝቡን ደህንነት ለማስጠበቅ ቀን ከሌሊት የሚሰራውን ሰራዊት ቅርቦ ማየትና አሰራሩን መረዳት ተገቢ ነው። እንደ ኮሎኔሉ ማብራሪያ መከላከያ ሰራዊት በየአካባቢው የመሯሯጥና በየበራፉ የመቆም አጀንዳ የለውም። የአካባቢውን ሰላም በአስተማማኝ ሁኔታ ለማረጋገጥ አሁንም እንደ ትላንቱ ከህዝብ ጋር በጋራ ይሰራል ያሉት ኮሎኔሉ ችግሮች ቢኖሩ እንኳን ተቀራርቦ መነጋገርና መወያየት ውድ ዋጋ ከመክፈል ያድናል ሲሉም መልእክታቸውን አስተላልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።